የንጹሃን ደም በማፍሰስ ያልረካው ፋሺስቱ የአብይ አህመድ ቡድን ዛሬም ሰላማውያን ዜጎች ላይ የአየር ድብደባ በመፈጸም የጄኖሳይድ ተግባሩን አጠናክሮ ቀጥሎበታል። ህዳር 21 2014 ዓ.ም በመቀለ ከተማ አካባቢ በፈጸመው የአየር ድብደባ የ6 ዓመቱ ህፃን ኢዮብ ህልፍና የ10 ዓመቱ ህፃን ያሬድ ወልዱ የሚገኙባቸው ወገኖች ቤታቸው በተቀመጡበት ጉዳት ደርሶባቸዋል። አየር ናይዴ አውሮፕላኗ መጣች። ከዛ እዚህ ጋ ነው የጣለችው። እኔ እየተጫወትኩ ያለሁ ነው የመታችኝ። ነጻ ነር ነው በር ላይ እየተጫወትን ነበር። ከዛ አየሯ እንደመጣች የጣለችው እኛ ቤት ነው። እኔ ብረቱ ላይ ላይ ወደቀብኝ። ያኛው ወንድሜ እዛ ጋር ወድቆ ነበር እና በጣም ያስደነግጣል። በጣም ቆልዑ ነው ደገነረም በሀብሎ ወደቁ ጠፊውኒ ወይ ደቀ ልጆቹ በር ላይ ስለነበሩ ደንግጬ ልጆች ብዬ ስወጣ አንዱ እዛ ወድቆ ሌላኛው ደግሞ ብረት ላይ ላይ ወድቆበት አገኘሁት። ቤቱም ተደርምሷል። ይሄ ኮይ ገበሬ መኖሪያ ቤት ነው። ይሄ ሆን ተብሎ የሚደረግ ዘር ማጥፋት ነው። ቀጣም ጀራ ቀርየ ላላና ንሐለና የአየር መጽያ ካውይ አየር መጽያው ይውደቀ ይለወጽየ አጋጣሚ መሳቅረበን እየበላን ነው የመጣችው። ከዛም በጣም ደንግጬ ወይኔ አየር መጣች ልጆቼ ልጆቼ ይያልኩ ሰውጣ ልጄ እዚሁ ተቀብሮ ሌላኛው ደግሞ እዛ ወድቆ ቆፍረና ያወጣናቸው። ፋሺስቱ የአብይ አህመድ ቡድን ህጻናት ላይ አካላዊና ስነ ልቦናዊ ጉዳት ከማድረስ በዘለለ የንጹሃን መኖሪያ ቤቶችን በማውደም አርመኔ ጭካኔውን በገሃድ እያሳየ ነው ብሏል። ተጎጂ ቤተሰቦች አርመኔ የፋሺስቱ ተግባራት የበለጠ በቁርጠኝነት ለመታገል የሚያነሳሳ ስለመሆኑ አብራርተዋል። ወንድምባሪ ነው ጸላይ ሰራዊት እኮ ግንባር ላይ ነው ያለው። ግን ግንባር ያልሄድነውን ነው እየጠራን ያለው። ታዲያ ሞት ቤት ሆነህም አይቀርብህም። ግን በበረሃ ጠላት አጥፍተህ መሞት ይሻላል። በቃ እርሱ 8 ወር ሙሉ ሲያደርግ የነበረው ነው እያደረገ ያለው። ግንባር ለኹም ህዋቴ አየኹም ግንባር ያላችሁ ወንድሞቼ አይዟችሁ ተቃርበናል እላለሁ። ተስፋ ስለቆረጠ ነው እኛን ንጹሃን ላይ እንደዚህ አይነት ግፍ እየፈጸመብን ያለው። ፋሺስቱ የአብይ አህመድ ቡድን በትግራይ ሰራዊትና የኦሮሞ ነጻነት ሰራዊት እየደረሰበት ያለውን ተደራራቢ ሽንፈት ለማካካስ በቀብጨ ተስፋ እርምጃው በትግራይ በአፋር በአማራና በኦሮሚያ ልዩ ዞን የሚገኙ ሰላማውያንን በመደብደብ የበርካቶች ህይወት በመቅጠፍ ብሎም መኖሪያ ቤታቸውን በማውደም ተጠምደዋል።